ودنا يتكبراتشو كبراتنا كبران تامل كاتشو تشي بدقامي زاريم تاقن يتشالو والتنو انكد زاري بيونايتد كينغدم انكدي تلك انا تلك على ما يزاچوني متاچوت ايهنن حساب اندو ازيا غير لا ستامتو يمجمرياو تور ياراغاچوت يو كي انيا غا نو اند يو كي نواري نتي እጅግ ትልቅ ክብር አለኝ የመጀመሪያው እኛ ጋር ማድረጋችሁ ራሱ እኛ ጋር እዚህ መሆኑ ለእንደኔ በጣም እጅግ አርጌ ከልብ ነው እናመሰግናችሁ ማለት ነው ይሄንን የመጀመሪያው እድልና ይሄ ፕሮጀክት ተሰርቶ ሲያልቅ የመጀመሪያው የተሰራው ወይም እንትኑ ክሬት የተደረገ ወይ የሆነ ኢፋ ይወጣበት እዚህ ዩኬ ውስጥ ነው ሲባል ዩኬ መጣራቱ አይቀርምና እዚህ ላለን ሰዎች እጅግ አርጌ ከልብ አመሰግናለሁ እንደው ዛሬ ይዛችሁት የመጣችሁት አላማ በብዙ ሚዲያዎች እየተላለፈ ይገኛል ብዙ የቴሌቪዥን ጣቢያዎችም እያስተላለፉት ይገኛል በተለያዩ ሚዲያዎችም እየተደረገ ነው እና አላማውና ሐሳቡ ግልጽና ግልጽ ነው ይሄ ፕሮጀክት ሲሰራ ለብዙዎቹ የሥራ ዕድል ነው እንደንተንም እና እንደው ምናልባት እኔ ያንን እንዲደገምልኝ ሳይሆን ምፈልገው ይሄ ፕሮጀክት እዚህ ሀገር ላይ ስታመጡት ምናልባት ለአርቱ ብቻ ሳይሆን እንደው ካርቱ ውጪ ላሉ ሰዎችስ ምን መልእክት አለ የሚለውንና እዚህ ሀገር ላይ ተወልደው ላደጉት እንደው መልእክት ካለ የሚል ለማድረግ ያህል ነው እንትን ያለው በጣም ጥሩ ጥያቄ ነው ወለት ምንድነው እዚህ ተወልደው ያደጉት ልጆች ኢትዮጵያውያኖች በተለይ ወላጆቻቸው ቤተሰቦቻቸው የሀገራቸውን ባህል የሀገራቸውን ሁሉን ነገር ለምሳሌ ፊደሉን ቋንቋውን የመሳሰሉት ነገሮች ሊያስተምሯቸው ይገባል አነጋገራቸውን አመጋገባችንን አካሄዳችንን አለባበስ ባህላችን የባህል አለባበሳችን እነኚህ እንደየብሔረሰቡ ማለት ነው እነኚህ የመሳሰሉትን ሁሉ ያን ነገር ሊያስተምሯቸው ይገባል ምክንያቱም የሰው ሀገር የሰው ምን ጊዜ የሰው ሀገር የሰው ስለዚህ ወደ ሀገራቸው እነኚህ ተመልሰው ሊሄዱ ይችላሉ ወደ ሀገራቸው ተመልሰው ሲሄዱ በቋንቋ መግባባት መቻል አለባቸው በትምህርቱም መግባባት አለባቸው በማንኛውም ነገር መግባባት ስላለባቸው ይሄን ነገር ይወላጆቻቸው ምናልባት ትምህርት ቤት ይሄን ላይኖር ይችላል ትምህርት ቤት ሲሄዱ ግን ቤታቸው በሚመጡበት ሰዓት ላይ ግን ቋንቋውን ሁሉንም ነገር ሊያስተምሯቸው ይገባል ለምሳሌ እኛ ጤፍ ነው የምንበላው ሽሮ ነው የምንበላው ስጋው ነው የምንበላው ይሄን አትሊስት እነኚህ ነገሮች እንኳን ሊያስተምሯቸው እንጀራ የኛ የባህል ምግባችን መሆኑ ሽሮ የመሳሰሉት ነገሮች ሁሉ አመጋገባችንም ከሁሉም የተለየ ከሁሉ ስለዚህ እነኚህ ሁሉ ሊያስተምሯቸው ይገባሉ ያስባሉ ሌላው የዚህ የጥበብ ሁለታ ፕሮጀክት ቀላል ፕሮጀክት ባይሆንም ሁሉም ሰው ተሳታፊ ሊያደርግ የሚገባ ነው አሁን ለምሳሌ ከጥበብ ውጪ እንኳን ያሉት ሰዎች ኮንስትራክሽኑ በሚገነባበት ጊዜ ኮንትራክተር ሊሆን ይችላል ግንባታውን በመገንባት የግንባታው ባለቤት ሊሆን ይችላል ቀለም ይቀባ ይኖራል እንትኑን ሁሉ የሚያነጥፍ ይኖራል ስለዚህ ይሄ ሁላችንንም የሚያስተሳስር ሁላችንም አንድ የሚያደርግ ፕሮጀክት ነው ማለት ነው አሁን በዛ ሰዓት ላይ የጥበብ ሁለታ ግንባታ በሚገነባበት ሰዓት ላይ ሁሉም ተጠቃሚ ነው የሚሆነው ሁሉንም ይነካካል ሁሉም ተጠቃሚ ሆና ሁሉም የሥራ መስክ ያገኛል ማለት ነው ስለዚህ የኪነ ጥበብ ሙያተኛውን ብቻ አይደለም ያ ነገር ሊያግዝና ሊረዳ የሚችለው ማለት ነው በጣም ሐሳቡ ይሄ ነው ሌላው ምንድነው የጥበብ ሁለታ ትልቅ ፕሮጀክት ነው ቀደም በገለጽነው መሰረት ትልቅ አላማ ነው ይሄ ምንድነው ወደፊት ነው ለወደፊቱ ላለው ትውልድ ሙያውን ለሚከተሉ ትውልድ ሁሉ ትልቅ ከፍተኛ የሆነ ገዛ የሚያደርግ እና አሁን ለምሳሌ በድሜ የገፍቼ እዛ ቦታ ማከል ውስጥ ብገባ አንደኛ መዝናኛዬ ነው ልጄ የሚማርበት ነው ይሄ ልጄ የሚማርበት ነው ሌሎች የኪነ ጥበብ ሙያዎችን መፍጠሪያ ቦታ ነው ማለት በቃ ራስን አይምሮህን የምታረጋጋበት ቦታ ስለሆነ እጅግ በጣም ጠቀሜታ አለው ብዬ ነው ማስበውና እንግዲህ አሁን በዚህ በኦክቶበር 8
لتبه روت على يميل برنامج لنا سلزي هولاتنا زال لتبه روت على يميلون تل يروجى برنامج لنا هولاتنا بونت عندنا جن يتبقى نوتشي هون يتبقى نوتشي يالهون هولو زال عندنا جن بدام دسيلنيا ليلا ودا مزيا غير يالله شو بالها بتوج بدام زيا غير يالله شو بالها بتوج بعد تكلم لزي لتكدس علىنا هولاتشو يبكلاتشو ناس تواصلون تدرجو كنا مواتين يوم بزي بانكا فا يتبع مواتين يوم لترى بدكم لترى بمسوات النت لكفلو يكنا تبع مواتين يوم يكين اقربالو سلغا بسكين اجيك بامام سجنالو زي سالي تشيكار جينيم كالبا مسجنالو يا بزو ساتم كارز عالم سلانا برن ماركام يوم بنيال نجاشا سي عندو لم جمرك زينو يوكي لاي يمجمر سمتا؟ متى؟ إيه بونت يوكي لاي سمتا يمجمرينو. عند بوت هذا النتيجة تلاقيو. أعرف شيء جالون روسيا، غريك، كوا بوت هذا النتيجة ماله. أهم عند بزي عن غافا بونك بس هذا يوكي سمتا يمجمر أي زينو. فلسي جد بدل مدرسين. بونت كتامو مدرسيلال. كلهم كسكاسي بثلاث زي اللو يتبعني وغنو تشاتين هيو كمتانة بات عنور كمرامل اللي هنا انو كنيا غن عالتاليون ناني بيتو بيغنيتي جيك بطام نيكوروت نا بطام ندسيلي لندن لاي بثلاث يوكيوز تسلام اي بابالو ميمي بالنگر علنا دو يان نگر درسوال لير نينتا نيا هون بسوكزي كبال دروي كسلمون قطع تكادر من زورو غنا سايون بكا سلام يا درغول سلام تدرج لنا ما كبابل زي يوكي وسند بس هي تدرج لنا ما كبابل جيغ بتعم جيغ بتعم بتعم دس ميلنا سلام تدرج لنا ما استنقدوا أكبابل كله بونت بتروى ولتا سم براسيم بطانة أصفى بين براسيم سم جيغ بتعم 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 ما مسجنا أودي إيش إذا تكارجي كله بعمل سكرا له، إخبار يستقلني ندو من الوقت أهون أو يكرّشوا هاي من عملك أننا يمت أشوبة معلومة فتاري أسهكتوت ينانتم عشرة عرفوا بيت بس نسرات ممكناتهم وانا كونكريتو ننتنا أشونا تسهكتو لما عيد يبقى أشول الله. كتب برهن كتسع سبعين الجيك بتأم كلالنا ونا بتيني سويش مشافيني ميتشلنا ونا سلزي إنيا كم توشى بلاي يكي وسط سواء الله أبشع الله تبلو يجمع تال قدي كونه هيك يتبالون قدي كسمين تعمت بفيتين برهن ونا أهون جن متو خمسة ويمتو سلسا شي أبشع نورال بلن الناس ولا هول ميراسون تتقري بيتل إن أنت لا سبعة شبت على ما تساكتو بزو إتوبيا ويانوتشن መቀየር የምንችልበትነው ብዬ አምናለሁና እኔም ለአርቱ ላላቹ በጣም ከብዙ አርቲስቶች ጋርም ስለምተዋወቅ ስለምገናኝም ያለኝን ክብር ለእናንተም ያለኝን ፍቅር ለመግለጽ ያደረኩ እንጂ ከእናንተ ጋር ቁጭ ብሎ እንዲ ኢንተርቪው መደራረግ በእውነት አይገባኝም ነበር ከሰራችኋቸው ስራዎች ከተለያዩ ነገሮችና እጅ ጋር ገን እንወዳችኋለን እኔንና እኔን መሰሉ ለሆኑ ኢትዮጵያውያንና ትውልድ ኢትዮጵያውያን ስም ነው ማለት ምፈልገው እጅ ግን እንወዳችኋለን እና ከብራችኋለን የመጣችሁበትን አላማ እግዚአብሔር ያሳካላችሁ ላለኝ ተነበረን እጅ ጋር ከልባ መሰግናለሁ አሜን አሜን ክብራትና ክብራን ተመልካቾቼ እንግዲህ ያው እንደምትመለከቱት እንግዲህ የፊታችን ኦክቶበር 8 በፊኒስበሪ ፓርክ ላይ ከ1 ፒኤም ጀምሮ የሚደረግ ፕሮግራም አለ እንዲሁም ደግሞ ከ
እንግዲህ የፊታችን ለመጀመሪያ ጊዜ በአካል እንግዲህ በፊልም የምናቃቸው እንግዲህ ቲያትር በኢትዮጵያውያንና ትውልደ ኢትዮጵያውያንን የሚያሳትፍ እጅግ በጣም ደስ የሚልና ለመጀመሪያ ጊዜ 55 የተሰኘ የቲያትር ይቀርባል ማለት ነው። እዚህ ማናራውስ በሚገኘው ወይም እዚህ አድራሻ ስክሪኑ ላይ ባለው አድራሻ መታችሁ የምትመለከቱት ብዬ አምናለሁ። ለነበረን ነገሮች ሁሉ ከልብ እጅግ አርጌ አመሰግናለሁ። ሻሎም።